በባህላችን መሰረትም ጠለፋት ከዛም አማት ትሆነኛለች ብዬ ስጠብቅ የመከራ ምክንያት ሆና ተገኘች። ልጅቱ 14 ዓመት ሆኖ እና የ14 ዓመት ልጅ ናት ወንድ ገደለችው። ምን ቤተሰቦች ጋር መልስ ብቻ አዙሽ ሁሉም ነገር ይስተካከላል። የዘይች ልጅ ህይወት አጥርፋለሁ ብለሽ እንዳታስቡ። ይህ ወረቀት የሚገልጸው ልጅዮን በፍርድ ቤት ጥብቅና እንድንቆምላት መፍቀዶት። የፖሊስ ሪፖርቱ መደፈሯን፣ መደብደቧንና እጇ መሰበሩን ይጠቁማል። ሌላ ተጨማሪ ማስረጃ የሚሆን ነገር ያስፈልግሻል። ይች ልጅ ሰውየውን የገደለችው ራሷን ለመከላከል ስትል። እስካሁን ራሴን ለመከላከል ነው ተብሎ ለሴት ልጅ የተፈረደ ፍርድ አላየሁም። የፍርድ ቤቱ ጉዳይ እስከልክላት ከለላ ያስፈልጋታል። ለአንዲት ልጅ ብለን ሁሉንም ነገር ገደል መክተት የለብን። ልታስፈራራኝ እየመከርክ ከሆነ በቀላሉ የሚሸነፍ አይደለም። ከሰውዬው አላስነው ልሞትም እችል ነበር። Die waren altijd zulke goede vriendinnen. Herinnert u zich iets van de dag dat ze verdween?